ዴኒስ ቤርካም ድንቅ አጥቂ ወይም ምርጥ አማካይ ተጫዋች ነው ብሎ ለመናገር ወይም ሁለቱንም ብቻ ነው ለማለት እንኳን ይከብዳል። ይልቅ ሁሉን የሚያስማማው አነጋገር ቤርካምፕ ክህሎትና ተሰጥኦ ካላቸው ጥቂት ተጫዋቾች አንዱ መሆኑንና የሱ አጫዋወት ከብዛት ይልቅ ጥራት ላይ ያተኩራል ማለቱ ይቀላል። ቤርካምፕ ለአያክስ፣ ለኢንተር ሚላንና ለአርሰናል ሲጫወት በአጠቃላይ 300 የሚደርሱ ጎሎችን ያስቆጠረ ሲሆን አርሰናልን ሲቀላቀል መድፈኞቹ ከ10 ዓመት በፊት የናፈቃቸውን የፕሪምየር ሊግ ዋንጫን አምጥቶላቸዋል። ቤርካምፕ አርሰናል እያለ ያገባቸው አንዳንድ ጎሎች ለማመን የሚያዳግጡ ከመሆናቸውም አልፈው የአርሰናል ሜዳ ኤሚሬትስ በር ላይ ለምን ሐውልት እንደቆመለትና የእንግሊዝ እግር ኳስ ድንቆች መዝገብ ላይ ስሙ ለምን እንደሰፈረ ያሳያል።